عندما لك بمهون بابولد بمنفس قدوس سلام لا تشوالي تدراتشو بكرسوس يتواركاتشو بزلالة فكري تدراتشو عالم سيفتر اسقدمو بوسن حساب وقدو قدوس قدوس بكرسوس بزلالة هيوتوست نتالفو نتصور واسو كتفات نتامل تودان لكفل اللاتشو تمرتاتشو በመስቀሉ ስራ ወደ ዘላለም መንግስቱ ይፈልሳችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምቆያችሁ ሁሉን የሚችል አምላክ መዳኒታችን ከአባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንግዲህ በዚህ አዲስ ዓመት ዋዜማ ከተማ ውስጥ ምትኖር አዲስ አበባ ልብሶች እየሰበሰብን ነው። ልብሶች አሏችሁ እንዲሁ ደግሞ ዘይትና ዱቄትም ገዝተን የማይለምኑ እናቶችን ዲመርቁን አመቱን በመርቃት እንድንቀበል ተንሰራ አስበናል። እንግዲህ እግዚአብሔር በጸጋ በመረት ይደግፋችሁ። ስልኬ 0911 ነው 4138 ወይስ አርጉልኝ ቴክስት አርጉልኝ እንዴት እንደምንሰራ እንነጋገራለን። እግዚአብሔር አመታችሁን ሁሉ ቤታችሁን ኑራችሁን ሁሉ ይባርክ። በሆኑ ለሞታን ታምራት ታደርጋለ የሞት ውስጥ ተነስተው ያመሰግኑሃል። መዝሙር ሰማንያ ሰባት ሰማንያ ስምንት በቅንፍ ቁጥር 10 ላይ የዚህ መዝሙር ደራሲ የዚህ ጸሎት ደራሲ ኤማን ይባላል። ኢዝራኤላዊው ኤማን ለቆሬ ልጆች የምስጋና መዝሙር ሲዘምሩ እንዲዘምሩት የደረሰው ከዳዊት መዝሙራት ተቆጥሮ የሚዘመር መዝሙር ነው። እንግዲህ በዚህ ውስጥ አንድ ካምላኩ ከእግዚአብሔር ተለይቶ በህይወቱ ይወደቀን ሰው ነው የሚመስለው። ይሄ ሰው አምላኩ እግዚአብሔር የተለየው አድርጎ የሚቆጥር ሰው ነው። ወይም ደግሞ እግዚአብሔር በብርቱ ያዘነበትና የቀጣው እንደሆነ የሚያስብም ሰው ነው። አምላኩ መድኃኒት እንደሆነ የሚያምን ሰው ነው። ቁጥር 1 ላይ አቤቱ የመድኃኒቴ አምላክ ይለዋል። መድኃኒቴ ይለዋል አምላኬ ይለዋል። ግን ደግሞ ጨክኖ እስከ ሲኦል ድረስ የሚጥል እንደሆነም ደግሞ የሚያስብ ነው። በህይወቱ በቀጠመው መከራ እግዚአብሔር ተጠያቂ የሚያደርግ ነው። ከታች እስከላይ ስታነቡት ሐሳቡ ይሄን በደንብ የሚናገር ነው። በቀን በሌሊት በፊት ጮኹ ጸሎቴም ወደፊት ትግባ ይጸልያል። እምነት አለው አምላክ አለው መድኃኒት እንዳለው የሚያምን ነው። ግን በጣም ብዙ ችግር ውስጥ እንደወደቀ ከችግሩ ደግሞ ለመውጣት ቢጸልይም እግዚአብሔርን ግን ተጠያቂ አድርጎ እንደሚቆጥር ጠንከር ያለ ቀሳሚ መስል ጸሎት ነው ወደ እግዚአብሔር የሚጸልየው። እንግዲህ እግዚአብሔርን የሚያምኑና የሚያውቁ ሰዎች ወደ እግዚአብሔር ወደ አምላካቸው ጠዋትና ማታ የሚጸልዩ ሰዎች አንዳንድ ጊዜ መውጣት እስኪያቀታቸው ድረስ የሆነ ከባድ ነገር ውስጥ ሊገቡ ይችላሉ። እና መንፈሳዊና መላካዊ አሰራር እንዲህ ነው ተብሎ ሁሉም አይነገርም። እግዚአብሔር ሊሰራ ሊሰራ የሚያስበው ነገር አለ። ሰዎችም በራሳቸው የሚጎትቱት ደግሞ የህይወት ፈተና አለ። እኛ ሰዎች ምን ጣራው ደራሳችን ብቻ በዛም በዚህም ይክብድ ያለ ነገር ውስጥ መንገባበት ጊዜ አለ። እነዚህ ክብድ ያሉ ነገሮች ከጽናታቸው የተነሳ ልክ ሲወል ውስጥ እንደመቆየት አይነት ነው። አንዳንድ ሰዎች ሲወል የለም ብለው የሚያስተምሩ አሉ። መንፈሳዊ ፍልስፎሮች ናቸው። ሲወል የለም ምክንያቱም እዚህ ውስጥ አንዳንድ ቢወታችን እንደከበለው ሲወል ማለት ነው። ከዚህ የሚበልጥ ሲወል ስለሌለ ሲወል እንደዚህ እንጨርሳለን ብለው የሚያስተምሩ አሉ። እነዚህ ሰዎች እነዚህ የሚሉት አንዳንድ በሰው ህይወት ውስጥ የሚከሰቱ ተግዳሮቶች ከሲወል የሲወልን ስሜት ስለሚያመጡ ነው። ይሄም ዘማሪ ኤማን የተናገረው
ይሄን ነው ነፍሴ መከራን ተቀባለች ሕይወቴም ወደ ሲኦል ቀርባለች ይላል። እንግዲህ ሲኦልን ማንንም ቆይዶ አይቷት አያውቅም። ሲኦል የቅጣት ስፍራ እንደሆነች ሁላችንም እናውቃለን። ግን የገባበት ፈተና የደረሰበት ነገር ብርቱ እንደ ሲኦል አይነት ቅጣት ለኃጢአቷ ጋር አምላካዊ ቅጣት እንደተላከበት ነው የሚያስበው። ረዳት እንደሌለውም ሰው እንደሆነ ይሰማዋል። ከላይ መድኃኒቴ የለና እንደገና ረዳት አልባ ነኝ ብሎ ይላል። ይሄ መቼም ብዙ ክርስቲያኖች ሲከፋን ነገር ሲበረታብን የምንለው ነገር ነው። አምላካችን አምላክ እንላለን። አምላክ ማለት እኮ የምንገዛለት ማለት ነው። አምላክ ገዢ ማለት ነው። ሲተረጎም የምንገዛለት ነው። በሕይወታችን የመጨረሻና ትልቁ ዋስትናችን ነው። በጣም የመጨረሻውና ደግሞ ትልቁ ደጋችንም ነው። ትልቁ የመጨረሻው ሩህሩሃችን ነው። አምላክ ከየትኛውም ነገር በላይ እግዚአብሔር አብ ወልድ መንፈስ ቅዱስ እናት ስላሴ ነው ያለ፣ ደግ ስላሴ ነው ያለ። አንዳንዴ ግን ነገሮች በጣም ሲበላሹብን የምንቀበለው ያ የህይወት ፈተና ሲኦል ውስጥ እንደገባን እስኪሰማን ድረስ፣ አምላካዊ ቅጣት እንደወደቀብን እስኪሰማን ድረስ ይሆናል። እነዚህ ሰዎች በሲኦል ውስጥ ያሉ ሰዎች ተፈርዶባቸው የወደቁ ሰዎች ናቸው አይደለም? ምንድን ነው የሚላቸው? እንደውም በቁጥር 5 ላይ እነሱም ከእጅ ተለዩ፣ በሙታን ውስጥ እንዳሉ የጣልኩ ሆንኩ ይላል። መቃብር ውስጥ የገቡ በሲኦል ውስጥ የወደቁ ከእጅ የተለዩ ካንተ የምሕረት ስልጣን ፈቀቅ ያሉ ሆነዋል፣ እነዚህን መሰልኩ ነው የሚለው። እና የፈለገ ነገር ቢገጥመን ግን ሲኦል ውስጥ እንደገቡ ሰዎች አይደለም የሚገጥመን። ሰው ሲኦል ውስጥ ሲገባ በተለይ በአዲስ ኪዳን የመጨረሻ ፍርድ የሚቀበለው ማለት ነው። የዘላለም ሕይወት ያልተቀበለ በልጁ በክርስቶስ ያላመነ መስቀሉን የናቀ ማዳኑን ደሙን የረገጠ ነው ሲኦል የሚገባው። በዛ ልክ ነኝ አሁን ያለሁት ማለት እግዚአብሔር ላይ መዋሸት ነው። በፍጹም በሲኦል ልክ የሆነ ፈተና ገጥሞን አያውቅም። እግዚአብሔር ደግ አምላክ ነው፣ ሩሩህ አምላክ ነው፣ ጻድቅ የርኅራኄ መጽናናት አምላክና አባት ነው። ቢቀጣንም ቢያስተምረንም መከራውን መውጫውንም ጭምር አንድ ላይ የሚያዘጋጀልን ነው። ግን ስሜታችን እና የሁኔታዎች ጉልበት እንደዚህ እንድናስብ ሊያደርገን ይችላል። ሲኦል ውስጥ ነኝ ያለሁት እንደዚህ ብለሽ የምታለቅሽ እኮ እህቴ ትኖሪያለሽ፣ ማን ያውቃል እግዚአብሔር አንቺ እንዲያጽናና ይሆናል ይህን ትምህርት የላከው ወይስ ማን ያውቃል ወንድሜ፣ ነገሮች ድፍት ብለውብህ ከትከሻ በላይ ሆኖብህ ሊሆን ይችላል ተቀምጠህ ይህን ትምህርት የምትሰማው እና መውጫ የሌለው በቃ የተከደነበት የታተመ ጉድጓድ ውስጥ የወደቀ ሰው እንደሆነ ተሰምቶት ነበር። ቁጥር 8 ላይ የሚያቁኝን ከኔ አራክ በእነርሱም ዘንድ ርኩስ አረከኝ፣ ያዙ መውጫም የለኝም። እንግዲህ የሚያቆኙን ከኔ አራክ፣ ወዳጆች ሳይቀራውን ኢዮብ እንደተዉት ትዳር አጋሩ ምትሆን የሚወዳት ፍቅረኛው፣ ሚስቱ ወይም ባሏ ወይም ዘመዶቹ እርግፍ አድርገው ምናምን የነካው ጨርቅ አድርገው ሲጥሉት አንድ ሰው የሚሰማው ስሜት በችግር ጊዜ፣ ችግር በራሱ ራሱን የቻለ ተግዳሮት ነው። እንደገና ደግሞ በዙሪያችን ያሉ ሰዎች ደግሞ ፊታቸውን ሲመልሱ ደግሞ ልብ የሚያናደድ የሚያቃጥል ነው። ይሁዳ ጌታን ስሞ ሲሸጠው የተሰማው አይነት ከባድ ስሜት ነው የሚሰማው። ወዳጆቼን ከኔ ያራካቸው ይላል። እንደ ችግር የሚገፋቸው ወዳጆች አሉ። ተድላና ምቾት የሚጎትታቸው ደግሞ ወዳጆች አሉ። እንግዲህ እንደዚህ አይነት ነገር ሲገጥመን መውጫ እንዳጣን ይሰማናል። እነሱም ደግሞ እነዚያ የጠፉም ሰዎች የራቁ ሰዎችም ደግሞ እንደረከሰ ነገር ይሆናል። መርከስ ማለት መቆሸሽ ማለት ነው። ያልጸዳ አንክሊን የሆነ ያልጸዳ ነገር እንደማለት ነው መርከስ የሚባለው ሀሳብ እና ለምሳሌ የሴት ልጅ የወር አበባ ግዳጅ መቀበያ ሞዴስ እንደማለት ነው። ያንን የወር አበባ ፈሳሽ ተሸክሞ የተገኘን ሞዴስ ማን ነው ገንዘብ አድርጎ ይዞት ሊሄድ የሚችለው? እንደዚህ ሰዎች እንደዚህ ልክ መርከስ የሚባለው እንደሱ ነው። ማን መቆሸሽ እንደማለት ነው። የማይፈለግ የሚጸየፉት አይነት መቆሸሽ ነው መርከስ የሚባለው ሀሳብ እና በዚህ ልክ እንደረከሰ ጨርቅ እንደ መርገም ጨርቅ ቆጠሩኝ
نميلو بيسياس نغغر نو هين لمناغرو برغت باتش كده يمرغم ترك يلا نغرغن بطنتو بيسياس تنبيت كن اند مرغم ترك نو سرقاچن يا ده سدمي ناغر اندي غبا بيي نو هين قال متتقمو انتزا ارغو قطرونينا ميفلكني اطاون سو كسو تكرس سياطا اغزابير اند بدلو سيسماو دمو نورو بطام يبرتابس سيمتا اطنتوچو نو ميسبلوت እንደ ሞተ ነው የሚሰማው ምክንያቱም የሰው ራሱን እንደ ሞተ ሰው አርጎ ነው ይቆጠረው ግን ተስፋ ደግሞ ያደርጋል ለሙታንታ አምራት ታደርጋለ ይላል እጆቼን ዛን ተዘርግቻለሁ ብሎ ይጠይቀዋል እግዚአብሔር ለሙታንታ አምራት ታደርጋለ ለሞተ ሰው ታምራት ታደርጋለ አንድ በጣም የሚፈተነው ወጣት ወላጅ ነበር የሰንበት ተማሪ ያለውና የሚወደው ጸሎት ነበር ይሄ ጸሎት ይፈተናል በኃጢያት እና በዛ ኃጢያት ደግሞ ይወድቃል ከውትድርና ነው ወደ ክርስትና የመጣውና የሚፈተንበት ነገር በቀላሉ ይጥለዋል ደካማ ጎኑን አግኝቶ ይጥለዋልና ራሱን እንደቦ ተሰቆጥሮ በተክሳን ይመጣል የተቆተተ አይቀርም ወደ እግዚአብሔር ቤት ይመጣል ጸሎቱ ግን ብዙ እግዚአብሔርን ጸሎት እናደርግ ነበር ለሙታን ታምራት ታደርጋለ ይል ነበር ይለው ነበር እግዚአብሔር እኔ ሞቼ ነው ቤት የምመጣው ፊት የምመጣው ደክሜ ነው ፊት የምመጣው አልቄ ነው ደቀቀ ነው ፍትህ መጣው ስለዚህ እንዴት ነው የሞተን ሰው ተቀበላለ ይላል ግን እንደዚህ ብለን መጻለን በመቃብሮች መካከል ቆመን ነው የሚገርማችሁ መቃብር ቤት ውስጥ እግዚአብሔር የሰውን ነፍሱን መንፈሱን ብቻ ሰው በሰበሰውነቱ ሳይቀበል ቤት ውስጥ ሰው ያስቀመጣ አምላክ ነው እነዛ ሁሉ መቃብሮች አሉት ቤተክርስቲያን ውስጥ ነው ሰው ቤት ውስጥ አይቀበርም ዘመዱን ለእግዚአብሔር ነው የሚሰጠው የመጨረሻው ዳጅ ነው እዛው ስቆመን ለሙታን ታምራት ታደርጋለህ ብለን ጠይቀዋል የሙታንን አጽም ተሸክመዋል ግን እግዚአብሔር ቸሩን አምላክ ስንብነስ ንቅሶ ነበር እና ይሄ ስሜት አሁን የኤላን ስሜት ነው የኤማን ስሜት ነው ይሄን ስሜት ነበር ታምራት ታደርጋለህ ብሎታል አዎ ታምራት ያደርጋል ብዙም ሞታን በጌታችን በኢየሱስ ክርስቶስ ጥሪ ከመቃብር ተነስተዋል በጌታችን በኢየሱስ ክርስቶስ ሞት ደግሞ ሞታን ተነስተዋል መስቀል ላይ በተሰቀለ ጊዜ ከ500 በላይ ሞታን ተነስተዋል የጌታችን ትንሳኤ ደግሞ ለብዙ ሙታን ታምራት ነው ከመቃብራችን እንድንነሳ ፈራችን እናራክፈት አዲስ ነፍስ እንድንወጣ ያደረገን ክብር ነው ታምር ነው ይሄንን ታደርጋለህ ብሎታል ከሺህ ዓመት በፊት ነገር ግን ጌታ ከአንድ ሺህ ዓመት በኋላ ለሙታን ታምራት እንደሚያደርግ በጎልጎታ የመቃብር ስፍራ አሳይቷል ብዙዎች ሙታን በሱ መሰቀል ምክንያት ሲነሱ እሱም ደግሞ ሶስተኛውን ቀን ሞት እንደነረገ ሲነሳ የሙታን ትንሳኤ መበሰሩን በእውነት ኤማን እንደተረዳው አምናለሁ ግን እግዚአብሔር ለሙታንም ጭም ለደከማችሁ ለደቀቃችሁ አቅም ላጣችሁ ጉልበት ለከዳችሁ የመንፈስ አጥንታችሁ እንደተሰበረባችሁ አምላክ ታምራት አድራጊ ነው ይሄን ነው ይሄን ነው እናንተም አምላክ ከኤማን ብዙ ተማሩ ደክሞም ሲወል ውስጥ እንደወደቀ ሰውም ይሆን እጆቹን ግን ለጸሎት ይዘረጋል በቀንና በሌሊት ይጸልያል የብዙ ክርስቲያኖች ችግር ደቀው ወድቀው ጸሎት ማቆማቸው ነው መድቀቁን ሽረቀዋል መውደቁንም ወድቀዋል መድከሙንም ደክመዋል ጸሎት ምን አስቆማቸው የእግዚአብሔርን ምሕረት መለመንስ ለምን ተዋሉ በእነሱ ትንሽ አይምሩ የእግዚአብሔርን ምሕረት መገምገም ይችላሉ ወይ አቅም አለው ወይ ሰው ልጅ ሐሳባችን ከሐሳቡ ሰማይ ከምድር እንደሚርቅ ሩቅ ነው እኛ ምን ደለው ሌላ እግዚአብሔር ያለው ሌላ ይሄ ሰው ግን በእንደዚህ አይነት ውስብስብ ነገር ውስጥ ሆኖ ወደ እግዚአብሔር እጆቹን የሚዘረጋ ሰው ነው የሞቱት ተነስተው ያመሰግኑሃል በመቃብር ውስጥ ሰነተር እነት ፋስፍራ ሲናገራሉ ይላል አዎ ጠይቋል በኋላኛ ደግሞ ከዳምት ወገን ይሆን ነው አይተናል በመቃብር ስፍራ ያሉ ተነስተው ቸርነቱን ሲናገሩ እና ላዛርን አይተናል እንደዚሁም ደግሞ የሞቱ ተነስተው በመቃብር ስፍራ ላሉ ወንጌል ሲሰብኩ ደግሞ በእኛም ዘመን አይተናል ብዙዎቻችን ሞትን ይኖርናል ክርስቶስ አንስቶን ነው በመንፈሱ በደሙ ቀድሶን ነው ከጠፋንበት መልሶን ነው ሰው አርጎን ነው ለስጋው ለደሙ ለክብሩ ለንስሐ አብቅቶን ዛሬ ቸርነቱን እንድንናገረው በመቃብር ስፍራ በጎ ሆነን ከሞት ተነስተን ነው ካፈሩተን ነው ነይጠይቃል እነዚህ ታረጋለህ ወይ ነው አለ እግዚአብሔር ነው ያረጋል እግዚአብሔር ለሙታንም ለህያዋንም አምላክ ነው
موتان كموت كمقابر كدقق قبت عفر تنشتو اندغنا سو نونو بت يقوموت ميبرتو بت جيتانو كبر يغبا نا يطيقوالنا صدق بمرسات مدر تتطابقالج بترسا سو وسط صدق تسرالج شو ياله بقى ترستو يطال زمتتوت ጓደኛ ትቶት ሰባኪ ትቶት የነሳባት ትቶት ዘመድ ዘመድ ባጠቃለ ወዳይ ትቶት ብቻኛን ይሆነን ሰው ጽድቅ ተፈልገዋለች ወይ ብሎ ይጠይቃል ጽድቅ ተፈልገዋለች ይሄን ሰው እናንተ ግን መስክሮች አትሆኑ ተነስተታችሁ አትመልሱም ለዚህ ጥያቄ አትተውም የእግዚአብሔር ጽድቅ አትተውም ሰውን አትሉም በብዙ ክበባ ውስጥ ኖራችሁ ተርፋችሁ የመጣችሁ ከሞት አመልጣችሁ የመጣችሁ እጁን ያያችሁ ምህረቱን ያያችሁ የብዙ ዘመን አጥያታችሁን ይስረየላችሁ በደሙ ይቅር የተባላችሁ አትናገሩ ተረስታችሁ ኖራችሁ ዛሬ በእግዚአብሔር ቅባት ሰው ይሆናችሁ በፊቱ የቆማችሁ የአደባባይ የክብር የተክሊል ሰው ይሆናችሁ አትናገሩ ምን በመረሳት ምድር ጽርቁን እንዳየንኛ ለመናገር ወደ ኋላ እንላለን አንለ በመረሳት ምድር እግዚአብሔር ነው ያሰበን እግዚአብሔር ነው ያሳደገን እግዚአብሔር ነው ያሳደገን ያጎለመሰን እናውቃለን እኛ እናሱ እናውቃለን አጃቢዎቻችን መቼም ቢሆን አመናናቸው አናቀ አድናቂዎቻችን ድግሳችን ላይ የሚቀኙ ሰዎችን አላም አናምናቸው ብዙ ሰዎች መስቀላችን ስራ ነበር በመከራችሁ ቀን ነበር ሰዎች ብዙ ብቻችሁን በነበራችሁ ጊዜ ያኔ አንነበር እግዚአብሔር ነበር የነበረ እና ኤማን ይጠይቃል እግዚአብሔር ሆይ በመርሳት ምድር ጽድቅ ትሰራለች ሆይ ብሎ ይጠይቃል እኛ መስክሮች ነን አሁን የዚህ ውጤት ነን ተረስተን ሳለን ያስተዋወሰን ራሱን ለሞት እንደቀረበ ቆጥሯል እኔ ከተማሽ ተጀምሮ ለሞት የቀረብኩ ነኝ ከፍከፍም ካልኩ በኋላ ተዋረድኩ ትንሽም ያው ትንሽም ሞኜ ለሞት የቀረብ ሞት በቀላሉ ቢቆጥተኝ ነኝ ሞት ያጣት ዝንባሌ ነው በአጠቃላይ ሞት ያጣት ደሞዝ ሞት ስለሆነ ሞት የሚለው ያጣት ዝንባሌ ነው ወጭም ሰው ይየው ሰው ይየው የሞት ነው ማለት ሳይሆን ኃጢአተኝነት እየገደለው ደሞ ከጎለመስኩም ካደኩም በኋላ ተማርኩ ብዬ አመንኩ ብዬ ቆረብኩ ብዬ ተነከርኩ ብዬ እግዚአብሔርን አወቅኩ ብዬም ደሞ ወረዳለሁኝ ወድቃለሁኝ ታናሽም ሆኜ ደሞ ከፈም ብዬ ወድቃለሁኝ ደሞ ተቀረብኩ ነኝ ይላል እንግዲህ ችግሮቹን በዝርዝር ይናገራል እና ግን እግዚአብሔርን ተስፋ ደሞ ያደረጋ ስለነፍሱ ጸልያል ቁጥር 13 ላይ በጠዋት ጸሎት የሆነ ፍጥረት ደርሳለች ይላል እንደሚሰማው ደሞ ያምናል የዚህ ሰው ትልቁ ጥንካሬ በዚህ ድካም ውስጥ እግዚአብሔርን በጸሎት መፈለግ አልሰነፈም ትልቁ ደሞ የክርስቲያኖች ስህተት ብዙ ድካም ውስጥ ሲሆኑ ጸሎት ማቆማቸው ነው እግዚአብሔርን ያፍሩታል ማለት እግዚአብሔር አዳኝ ነው መድኃኒት ነው ህመም ወይም ቆስል መድኃኒትን ሲያፍር ማለት ነው እንግዲህ ቆስል ከመድኃኒት ጋር ካልተገናኘ የበቃ የበረቀዘ ነው የሚቀጥለው መድኃኒት ጋር ግን መሄድ አለበት አምላካችን መጸሎቱ ጊዜ ይጠይቃለብን የፈለጋችሁን ሁሉ ግን እግዚአብሔር ፊት በቆማችሁን አትተው ምክንያቱም እግዚአብሔር ለዘላለም አይጥልምና ቢቆጣ እንኳን ይራራልና ይላል ኤርሚያስ ዝቅ ብለን በሚቀጥለው ምዕራፍ ቁጥር 1 ላይ ስታነቡ ይሄንኑ ነገር ይሄንኑ ጸሎት በቀረበበት ገጽ ላይ በ88ኛው ገጽ ላይ ኤታን የተባለው ደግሞ ይመልሳል አቤቱ ምህረት ለዘላለም አመሰግናለሁ ይላል ለኤማን ኤታን መልስ ይሰጣል እግዚአብሔር ይምራል እግዚአብሔር እንደገና ይቆማል እግዚአብሔር ራርቶ ይደርሳል ጌታ ኢየሱስ ክርስቶስ አዝኑ ያነሳል ልጄ ሆይ ተነስ ይላል ተነስ ልጄ ተነስ አምላክህ ተነስ እምነት ያድናል ይላል ስለዚህ አንተ ደግሞ የምህረቱ ዘማሪ ትሆናለህ
የተረገ ለነገ ታመሰግናል እኛ ነን አሁን የዚህ ምስክሮች እግዚአብሔር ስለማረን ነው የምረቱ ምስክሮች ሆን ነው ኃጢአተኞች መሆናችን ምክንያት እግዚአብሔር ምረት ጎትቶ ስቦና ጻድቃን ምን ሆን ኖሮ እግዚአብሔር ፊት አንገኝም ነበር ደካሞች መሆናችን ግን መበረታው አምላካችን እንድናይ አደረገ ኃይል ሊለውን ሰው ምንኛ ረዳው ብሎ ሲጠይቅ ይገርመኛል ምንኛ ረዳው እግዚአብሔር የረዳው ነው በምረቱ የተረዳን በበጎነቱም ሰው ይሆንልን ምረቱን ምን ዘምረው እልል የምንለው ተሰብስቦ በእግዚአብሔር ቤት ስላገኘው እግዚአብሔር ነው እና ወመጨረሻው ማብቂያው ምንድነው የእግዚአብሔር ምረት መዘመራችሁ አይቀርም ጸሎታችሁ እንዳትቋረጡ እግዚአብሔር ባርካችሁ እግዚአብሔር ቸርነቱን ምረቱን ያበዛልን ክብር ይግባው የጌታችን ኢየሱስ መንፈስ ከመንፈሳችሁ ጋር ይሁን የጌታችን በረከት የበላጠ በቃ አብሮን ቀሳሽ አሸናፊ ገብረ ማርያም ነኝ ቤተሰቦቻችሁን ተጠጡ ጋብዛለሁ ሰላም